እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ባለፈው ለበዓል እኔ አዘጋጅቼ የነበረውን ቡና ሳፈላ አዘጋጅቼ የነበረውን ከለርፉል የሆነ አረንጓዴ፣ ቢጫ፣ ቀይ ዳቦ በጣም ብዙ በዛ ያለ ኮሜንት እንዴት እንደጋገርሽው አሳይኝ የሚል አይቻለሁኝ። ስለዚህ አሁን እሱን ላሳያችሁ ነው የመጣሁት። ምንም ስናቦካ የተለየ ነገር የለውም። አሁን እርሾ በማድረግ ጀምራለሁኝ። እስከ ዛሬ እንደምታቦኩት እርሾ እንጨምራለን። እኔ 2 የሾርባ ማንኪያ እርሾ ጨምሬያለሁኝ። ለሰስ ያለ ውሃ እዚህ ጋር አለኝ። እሺ፣ ከዛ ስኳር ጨምራለሁኝ። ስኳር የምንፈልገውን ያህል እንጨምራለን። ወጥቶ እንዲሰማን ከፈለግን ጨመር ማድረግ እንችላለን። አሁን እርሾዬን እኔ እንደዚህ አየት አድርገዋለሁኝ፣ ያስታውቀኛልን ያውቀዋለሁኝ። ካልሆነ ደግሞ መጠበቅ አለብን ማለት ነው፣ በደንብ መስራቱን ለማወቅ። ግን ስናየው ያስታውቃል ያስታውቃል። ከዛ ዱቄት ያው እዚህ ጋር 4 ካፕ 4 ኩባያ ማለት ነው የምንለካው፣ በዚህ ነው 1 ኩባያ 2 ኩባያ የምንለው ማለት ነው። 4 ካፕ ከዛ ዘይት እጨምራለሁ። ሳናበዛ 1/3 የሾርባ ማንኪያ የሚሆን ዘይት ጨመርኩ። ድንብላል በጣም ነው የሚያጣፍጠው። ካለን ብንጨመር ጥሩ ነው፣ ያለንን ማለት ነው። ዳቦ ስንጋግር ያለንን ቅመም፣ ጥቁር ቅመም፣ ጥቁር አዝሙድ፣ ነጭ አዝሙድ አለኝ እኔ። ያልተፈጨ ነው ይሄ ነጭ አዝሙድ፣ ለዛ ነው ማሻው። እንደዚህ ስናሻው ቃናው ይወጣል፣ በደንብ ይሸታል። እሱን እናደርጋለን። ከዛ ጨው፣ ጨው ጨመርኩኝ። ከዛ ለብ ባለ ውሃ ብናቦካው ጥሩ ነው። ለብ ባለ ውሃ እንደዚህ እናቦካለን ማለት ነው። አሽቸው አቦቼ እመጣለሁ። ያው በቃ እንደምናቦካው እስከ ዛሬ ማቦካት ነው። ያው እንደዚህ በደንብ አሸሁት እና ብዙ ሲወፍር እንደ ፒዛ ምናምን ማለት ነው፣ በጣም መቅጠን የለበትም። በጣም ሲወፍር ብድግ ለማለት ስለሚቸግረው ቶሎ እንዲነሳልን ዳቧችን በደንብ ኩፍ እንዲል ላላ ያለ ቢሆን ለዳቦ ጥሩ ነው። በደንብ መታሸት ግን አለበት ዳቦ። እናቶቻችን ቆርሰው እንኳ ቤታችን ሲመጡ ስንሰጣቸው ቆርሰን ያልተቦካ ዳቦ በደንብ ያልታሸ ያውቃሉ፣ ያስታውቃል። መነሳቱንና ማሳመሩን ኩፍ ማድረጉን በእርሾ ብድግ ማድረግ እንችላለን። በጣም ብዙ እርሾ አድርገን ግን ለጣዕሙ እርሾ ሲበዛ ጥሩ አይደለም፣ ጣዕሙ ደስ አይልም። በዛ ላይ ፍርፍር ያለ ዳቦ አይሆንም፣ እንደ ፕላስቲክ የሚለጠጥ ነው የሚሆነው። እና ዳቦ ሲቦካ በደንብ ሲታሽ ጥሩ ነው፣ ቆንጆ ፍርፍር ያለ ሲበላ ደስ የሚል እና ውስጡ ፍርፍር ያለ የተቦካ ዳቦ ያስታውቃል፣ የታሸ ዳቦ ማለት ነው። አሁን እነዛን ከለሮች ለማምጣት እኔ ዛሬ አሁን ለመጠቀም ባለፈው የተጠቀምኩት እነዚህን ነው፣ ይሄንን ማለት ነው። የትኛውን ቦታ ታገኙታላችሁ። እነዚህን ነው አረንጓዴ፣ ቢጫ፣ ቀይ የተጠቀምኩት። ያ ከለር የመጣው በዚህ ነው። እና ዳቦውን ስትበሉት ምንም አይነት የከለሩ ጣዕም ወይም ሽታ አይሰማችሁም። ደስ የሚለው ምንም ጣዕም የለውም ይሄ በቃ ምንም የከለሩ ጣዕም ምንም የለውም። የዳቧችሁን ጣዕም ነው እንትን የምትሉት ማለት ነው። ግን ዛሬ አሁን እኔ እንትን ማድረግ ፈልጌ ነበረ፣ ግን ለእናንተ ያንኑ ማሳየት ስላለብኝ ብዬ በዚሁ እጠቀማለሁ። ግን በእርዱ በዚህ በቢጫው ፋንታ እርድ መጠቀም እንችላለን።
በቀዩ ፋንታ ደግሞ በርበሬ መጠቀም እንችላለን። አረንጓዴውን ብቻ ነው መጠቀም ግድ የሚሆንብን። ግን ዛሬ እኔ ያንኑ ማሳየት ስላለብኝ ላሳያችሁ ነው። ከመብካቱ በፊት አብኩተን እንደጨረስን በደንብ እንዲቀላቀልልን 3 ቀይ ያስፈልገናል ማለት ነው። ከዛ ሊጣችንን 3 ቦታ ደምተን የኔ አሁን የዛሬዋ ትንሽ ናት ያቦካኋት። ለምን የባለፈውም ዳቦ ሩብ አካባቢው አለ። እንደዚህ ገምተን 3 ቦታ ይችኛ በዛ በቃ በግምት ማድረግ ነው። የባለፈው አይታችሁት ከሆነ የኔ የእንትኗ አንዳንድ ቦታ ላይ ቢጫዋ ቀጠን ምናምን ትላለች። እንደዚሁ በግምት ስለተደረገ ማለት ነው። አያችሁት ሊጡ ቀጠን ያለ ስለሆነ እጄን ይይዘኛል ማለት ነው። አሁን ይሄንን እጄን ታጥቤ ልምጣ፣ ቀለሞቹን ለማፍሰስ እንዲመቸኝ ማለት ነው። ያው እንደዚህ እዚህ ጋር አንድ እዚህ ጋር አንድ እኩል የመሰለኝን ያህል አደረግኩ ማለት ነው። አሁን ግላብ ያስፈልገናል ለእጃችን፣ ቀለሙ እጃችን ላይ ሊቀር ስለሚችል ማለት ነው። እና እያሸን ዳቦውን እያሸን ነው ከለሩ መምጣቱን የምናውቀው። ታሪኬ በደንብ ታሪኬ ካልቀላቀለ ያስታውቃል። ቢጫ ነው ይሄ፣ ግን ሲታሽ ነው የሚያስታውቀው። ከበዛ ወደ ቢጫ ወደ ኦሬንጅ ነገር ይወስደዋል። የባለፈው የኔ ቢጫነቱ ትንሽ ድምቅ ያለ ነበረ እና ሳናበዛ መጀመሪያ እያሸን ማየቱ ጥሩ ነው። እነዚህንም ቀላቅ እያሸቻቸው እመጣለሁ። ይሄውና አረንጓዴው እንደዚህ ሳሸው እንደዚህ ሆነ ማለት ነው። እና ይሄንንም አሁን እንደዚህ ስናሸው በክዳኑ ነው የሚያስታውቀን። ይሄ ቀዩና አረንጓዴ ክዳኑ ከተቀያየረብን ጥሩ አይደለም። አሁን ይሄንንም ሽት አድርጌው እንደዛ እመጣለሁ ማለት ነው። እሺ፣ ያው እንደዚህ እንደምታዩት አድርጌዋለሁኝ። እንትን ዘይት ሌላ ጊዜ እንደምናደርገው ዘይት እያደረግን እንትን እንላለን ማለት ነው። አሁን እስኪነሳ ደግሞ ሞቅ ያለ ቦታ አድርገን እንጠብቀዋለን ማለት ነው። ትንሽ ድካም አለው። ያው እንደምታዩት እኔ በሌላ አቦካው ከእንደገና እዚህ ጋር ስቀላቅል ብዙ እቃ ነው ማለት ነው የሚያነካካው። ይሄንን ከደን ከደን አድርገን ላስቲክ ማድረግ ጥሩ ነው። ይሄ ብዙ የማይነሱ ትንንሾች ናቸው ብዬ ነው እኔ። ከደን ከደን አድርገን እንደዚህ ሞቅ ያለ ቦታ አድርገን ደግሞ ሲነሳ እመጣለሁ ማለት ነው። እሺ አሁን ቅድም ያዘጋጀ ነው ያው እንደዚህ ሆኗል ማለት ነው። እነዚህኞቹ እቃዎቹ ትንሽ ተለቅ ተለቅ ስለሚሉ ነው እንጂ ያው ነው እንደዚህ ተነስቷል ማለት ነው። ስለዚህ መጋገሪያ የምንጠቀመው የፈለግነውን ነው። ለምሳሌ አሁን እኔ ባለፈው ስጋግር በዛ ያለ ስለነበረ ይሄ ዘይት ነው በቃ የተጠቀምኩት ስፕሬው በዛ ያለ ስለነበረ በዳቦ መጋገሪያ ነው የተጠቀምኩት። አሁን ደግሞ ብረት ድስትም ቢሆን ይሆናል። በቃ በፊት ዳቦ ስንጋግር በነበረበት እቃ መጋገር እንችላለን ማለት ነው። ያው ግን እንደ ሊጣችን ስለሆነ ሁልጊዜ የምንጠቀመው በኮባ መጋገር ይቻላል። ከለሩን ብቻ ማሳመር ነው እንጂ የተፈለገው። እና ደግሞ አንድ እህት በዛውም ለምን ዶሮ ዳቦ አታረጊውም ምናምን ብለሽ ነበረ፣ ግን ይሄኛውም ይበላሻል ዶሮ ዳቦነቱንም ያጣል። ዶሮ ዳቦውን በነጭ ብናረገው ሌላ ጊዜ ብጋግር እሱን ይሻላል ብዬ አሰብኩኝ። ለእኔ ይሻለኝ ነበረ፣ ለበዓልም ነው ዳግማ ትንሳኤ ነው፣ ለእኔ ይሻለኝ ነበረ ግን ይሄኛውም አያምርም ያኛውም የሚያምረው የዶሮ ዳቦውም በርበሬ ስላለው እነጭ ላይ ነው የሚያምረው ብዬ አሰብኩኝ።
ሐሳብሽ ጥሩ ነው። እሱን ደግሞ ለብቻው በነጩ እንጋግራለን ማለት ነው። አሁን አረንጓዴውን ከስር እናስቀምጣለን ማለት ነው። ከዛ ቢጫውን ሲቆረስ እንዲያምር እኩል ቢሄድልን ደስ ይላል፣ ከተቻለ ማለት ነው። ትንሽ በእጃችን እንደዚህ ዘርግ አድርገን ሲነፋ ደግሞ እንትን ይላል ራሱም። ትንሽ እንትን ካልነው አሁን ሲነሳ ደግሞ አሁን እኔ 40 ደቂቃ ነው እዚህ እቃው ላይ ያቆየሁት። አሁን ደግሞ እዚህ ላይ ደግሞ ትንሽ አቆየዋለሁ ማለት ነው። ከዛ በኋላ ነው የማስገባው። እንደዚህ እናደርገዋለን። እናንተ ባወካችሁበት በቀላቀላችሁበት ተጠቀሙ። ያው የኔ ዩቲዩብ ላይ የሚጫን ስለሆነ ብዬ ነው እንጂ ብዙ ቃና አነካካት አያስፈልግም። እንደነገርኳችሁ ከለሩ ምንም አይነት የራሱ የሆነ ጣዕም እዚህ ላይ ስትቀምሱት የከለሩ ምንም አይነት ጣዕም የለውም። የዳቧችሁን ጣዕም ነው ቴስት የምታደርጉት። ግን ያው ሁል ጊዜም ስለማይበላ ችግር የለውም ማለት ነው። እንደዚህ ያለ ነገር ብዙም ሁል ጊዜ አይሰራም ማለት እንደውም ዘመን መለወጫ ላይ ቢሆን ደስ ይላል። ዘመን መለወጫ ላይ ምናምን በዓል ላይ በልኩ እቃ ሲሆን እንደዚህ ማኔጅ ለማድረግ ይመቻቸዋል ማለት ነው። አሁን ይሄ ትልቅ ቢሆን ኖሮ እንደ ልቤ መጠኑ እኩል ባይሆን ኖሮ አንዱ ወደ አንዱ ሸርተት እያለ ከለሩ ሊሄድብን ይችላል ማለት ነው። ይሄ ግን እዚሁ ጋር ስለሚይዝልኝ ሲነሳም በኋላ ወደ ታች እንደዚህ ወረዴ ማለት ሊኖረው ይችላል። በቃ እንደዚህ አድርጌ አሁን ደግሞ እንዲነሳ ብዙም ስላላቆየሁት ቅድም፣ አሁን ደግሞ እዚሁ ላይ እንዲነሳ አየዋለሁ። ላስገባው ስም ደግሞ አሳያችኋለሁ። እሺ፣ እንደዚህ ተነስቷል ማለት ነው። ሞቅ ያለ ቦታ አስቀምጨው እንደዚህ ሙልት ብሏል። አሁን ደግሞ ኦቨኔን 400 ላይ አድርጌ መጀመሪያ ትንሽ አግዬ አስገብቼዋለሁኝ። ሲወጣ ደግሞ በመሀል እያየሁት ምን ያህል እንደተጠቀምኩኝ ሰዓቱን እነግራችኋለሁ ማለት ነው። በስሎ ሲወጣ ደግሞ እናየዋለን። ይሄንን መስሎ ወጥቷል።
እስቲ ደሞ ንቆርስና ደሞ እናያለን ሲቆረስ ነው ውስጡ በደንብ እንትን የሚለው ማለት ነው። ቢጫዋን ከውጭ ወጣርጓታል ሲቆረስ ግን ጥሩ ነው የሚሆነው። እናያለን ደሞ ይቀዝቅዝና ያው እንደዚህ የሚያምር ዳቦ ነው። እንደዚህ የሚያምር ዳቦ ነው። ያው የተቆረሰው የምታዩት ፍትፍት ያለ ዳቦ ነው። ለበዓል አልፎ አልፎ ለበዓል ወይም እንደዚህ ደስ ይላል። ጣዕሙ እንደነገርኳችሁ ምንም የከለር እንትኑ ምንም አይነት ጣዕም ዳቦ ላይ የለውም። በጣም ደስ የሚለው እሱ ነው። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ ቻው ባይ።